ላመስግን የኔ ጌታ ላመስግን ልቀኝል የኔ ጌታ ልቀኝል ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳክብር አንተ አባቴ ሕይወቴ ነው ዝማሬ እንደምናደራችሁ አምላካችን እግዚአብሔር የተመሰገነ ይሁን። ትንሽ ደቂቃ ነው የምንማረው። የትምህርቱ ርዕስ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው የሚል ነው። ደግሞና እስቲ ተናገሩት። ከስጋ የተወለደ ምንድን ነው? ከመንፈስ የተወለደ እንዴት ነው ከመንፈስ መወለድ የሚቻለው? ከስጋ እሱ ግልጽ መሰለ። ከስጋ አዳምና ሔዋንን እግዚአብሔር ፈጥሯቸው ብዙ ተባዙ ብሎ ስልጣን ሰጥቷቸዋል። አዳም ቆሞ ነው ተኝቶ ነው ሔዋንን እግዚአብሔር የፈጠራት? የማይታወቅም ተኝቶ ለምን ለምን ተኝቶ ለምን ቆሞ አልፈጠረም? ተኝቶ ለምን ፈጠረ? የባልና ሚስት ተዋህዶ አንዱ በመኝታ ስለ ለጾም ካሉ በስተቀር መኝታ አይለዩ። ባልና ሚስት እንስሳት ተወልደው ቶሎ ነው የሚሄዱት። ሰው ተወልዶ ግን አንድ ዓመት ይደሃል፣ ሁለት ዓመት ይደሃል። ለምን እንስሳት ቶሎ ነው የሚሄዱት? ተወልደው በጋሁን ቶሎ ትሄዳለች። ፍየልም ወዲያው ማለት ሰው ግን አንድ ዓመት ይደሃል። እኛ ምንረጠው በኢቮሉሽን እኛ ናሉ ምንረጠው በቻርልስ ዳርዊን አስተሳሰብ ሰው ነው የሚመጣው በረ የሚመጣው ትላለ ተናገሩ አልተባላችሁም? በብለት ለምን ነው የሚሉት? እኛ ምንድ ሆነ ምንድ ነው ህፃናት ለምን ይዳሉ? ለምን እንደ ግልገል ቶሎ ብድግ አይሄድም? ለምን እንደ ፍየል ቶሎ ብድግ ሆኖ ለምን አይሄድም? ወይ እንደ ጦጣ ለምን አይሄድም? የሚገርመው ግን ማርያምን ይሄን አልነግራችሁ ለምን እንደሆነ አልነግራችሁም። ጠብቆ ወደፊት ከሳብ ስጋ ቀረባ አልናገር እንደ ፊልም ሬቲንግ አለውና ሳ አልፈዋለ። ከስጋ የተወለደ ከመንፈስ የተወለደ ክርስቶስ ይሄንን ለኒቆዲሞስ ያስተማረ ለስም አጠራሩ እኮ ምስጋና ይገባዋል። ዛሬ ኒቆዲሞስ ተብሎ ተሰይሟል። አንድ ቤተክርስቲያናችን ኒቆዲሞስ የተማረው ከስጋ የተወለደ ስጋ ከመንፈስ የተወለደ መንፈስ ነው። በጣም ግራ ገብቶት ኒቆዲሞስ ምሁረ ኦሪት ነው የተማረ ሰው ነው ግን ምን ብሎ ጠየቀ። ሰው እንደገና ካደገ በኋላ እናቱ ማኅፀን ገብቶ ይወለዳል እንዴ? ምን ማለት ነው መምህር ይለዋል። ሰው እንዴት ነው ዳግመኛ ሊወለድ የሚችለው? እናቱ ማኅፀን ሊገባ ይችላል እንዴ? ይላል። አንተ ምሁረ ኦሪት ምሁረ ኦሪት አታውቅም ይሄንን ይለዋል። ከዛ ደግሞ አንድ የሚለው ጌታ ምንድን ነው? የምድሩን ስነግራችሁ ካላወቃችሁ የሰማውን እንዴት ብነግራችሁ እንዴት ታውቃላችሁ ይለዋል። የምድሩን ብነግራችሁ ካላወቃችሁ የሰማውን እንዴት ታውቃላችሁ? የምድሩን አውቀን ጨርሰና የሰማውንስ? እኔ በጣም አንድ ቀን የገረመኝ ነገር ነገራችሁ። በዋሽንግተን ከተማ እየነዳ ወይ ትራፊክ መንገዱ ያዘ። የሰው ስልጣኔ ገና ነው ማለት ነው። ትልቁ ዓለም ላይ ነው ያለ ትልቁ ዓለም ላይ ትልቁ ዓለም ላይ ሆነን በዓለም አንደኛው ሀገር ላይ ሆነን መንገድ ይሰጣል፣ በረዶ መንገድ ይሰጣል። ስለዚህ የሰው ስልጣኔ የት ነው ስታው? ገና ነን ማለት ነው፣ አልሰለጠንም። ስለዚህ በጣም ያደግን የሚመስለን ሰዎች አላደግንም። ምንድነው የሚመስለን? በቃ ከዋክብት ላይ ሰዎች ስለደረሱ ወይ ሌላ ላይ ስለሆኑ
የሰው ልጅ ራሱን ትልቅ አድርጎ አብዛኛው ሰው በእውቀት ምክንያት ከእግዚአብሔር ይለያል። ልክ ያህልም ዝም ብሎ እንደሆነ እምነት ዝም ብሎ እንደሆነ የሚመስላቸው ሰዎች አሉ። መስራት አስተሳሰባቸው አላቸው። እግዚአብሔር ነው ያወቁት ይመስላቸዋል። ትንኝ ነች መሰለኝ ዞሮ ጠይቶ አይና ነፋስ መቶ ጆሮ ውስጥ ገብታለች። ተከልሽ ንፋስ ጆሮ ውስጥ ገብታ ዞሮ ትል ከዛ ንፋሱ ማለቀምኑ ማለቀና እግዚአብሔር ስጥልኝ ዞሆን ይኸው ከዚህ ማዕተብኛ ያበረች ደግሞ ማነሻንች መኖሯማል ዞዶር ውስጥ ገብታሱ። አንዳንድ ጊዜ እኛ ትልቅ ደረጃ የደረስን ይመስለን ስንታይ ግን በጣም የሰው ልጅ ደካማ ነው። አሁን የውበታችን ሁሉ ይረግፋል። ይሄኛው የስጋ ነው። ከስጋ የተወለደ ስጋ ነው ማለት በአጭሩ ሁለት ልደት አለ። ስንት ልደት አለ? ሁለት ልደት አለ። አንደኛ ልደት ከስጋ ሁለተኛ ልደት ከመንፈስ። ለስጋ እናትና አባት አለ አረ እዚሁ እናትና አባት ይላችሁ። የኔ አባቴ ለማ እናቴ አሰገደች ያንተ አባት ነው ግን ተናገር ማለት አባት እናት ሁሉ ምን ነው እናትና አባት ሳይኖራችሁ የመጣችኋላችሁ። ይሄ የስጋ ልደት ነው። ከስጋ የተወለድ ነው። ከስጋ ስንወለድ የስጋ አባት የስጋና የስጋ ተረካዎች ናቸው። ርስተ ካለ የስጋ ነው፣ ጠፊ ነው፣ ከንቱ ነው። ቤቱም ጠፊ ነው፣ ከንቱ ነው። እኛ በእውነቱ እንደጋገርካለን ስንወለድ ራቁታችንን፣ ስንሞትም ራቁታችንን። ምንም ይዘናል የፈለገ ሰው ሀብታም ሆኖ ቢላ ትልቅ ቤቢሳ ቤቱ አይቀጠል ዓለም ላይ ትልቁ መኪና የተባለ ውድ መኪና ሊያዳ መኪና ውስጥ አይቀበር ይሰች ራቁቱ መጥቶ ራቁቱ ሄ እንደውም መግብ ላይ ሶሎሞን ምን ይላል በሰባት ሁለት ላይ ከመወለድ ቀን የሞት ቀን ይሻላል። እስኪ ተናግሮ ሁላችሁ ከመወለድ ቀን የሞት ቀን ይሻላል ምን ማለት ነው? ሰው ሲወለድ እያለቀሰ ሲሞት እየሳቀ የሚስቀው ግን ሁለተኛው ልደት ነው። አንድ ሰው ስቆ የተወለደ ሳይስ ምን ይላል ዜ ለምን ሰው እያለቀሰ ይወለድ ሳይስ ለፊናል ሳይስ ሰው የሃይማኖቱን ነገር ይመስላል። የሃይማኖቱ ሳይንስ ሰው ሲወለድ የሚያደርግ ሰው ሳምባውን ሊያሰፋል ብሎ ግን ሁሉም ሰው እንዴት እያለቀ ሲወለ ነጩ፣ ጥቁሩ፣ አፍሪካው፣ ኤዥያው፣ አውሮፓው እያለቀሰ ሊወለ ማንም ስቁ አይወለድ። እንደውም ዓለም ላይ የሚያመሳስለ ምንታቀላቸው ሳቅና ልሶ ቋንቋ ይለያያል። ለምን አደራችሁ? አዋዩ ሞርኒንግ ለምን አደራችሁ? አካውንተሪ ተጋጅ ታፈያለ ተጉማ ተረቲ አቆ ሳፊ ነቱ ሲስክ ለምን ነው ሚሳቃችሁ? ለምን ሚስክ ጥቁም ነው ሚስክ ስንወለድም እያለቀስ አንድ ስራ እንዳለ ያገባችሁ አንድ ፈቃድ እንዳለ ያገባችሁ ኒቆዲሞስ ምን አለ? የምድሩ መራራት የሰማናት አታቁት የምድሩ ካላወቃችሁ አሁን አየር ከየት ነው የመጣው ወይስ ነው የሚሄደው ነገር ኒቆዲሞስ እስቲ ንገሩ አየር ከየት ነው የመጣው ወይስ ነው ስም ሰጠነዋል ኦፍ ኦክሲጅን አይደል ከየት ነው አየር ስም ነው የሚሰጠው ሳይንስ ማለት ያለን ነገር ይሄ ነው ማለት ነው ፕሩቭ የሚባል ፕላኔት አገኘን እንጂ የሚለው ሳይንስ ፕሉቶ የሚባል ፕላኔት ፈጠረን ብሎ አያውቅም። ሳይንስ ማለት አገኘን እኛ የሰው ልጆች ከአንድ እግዚአብሔር የተሰራን ስንሆን ብዙ ተባሉ ተብሎ ከአዳምና መጠን የስጋ ልደት አለ። አንድ የስጋ ልደት አለ ከእናት አባታችን የስጋ ልደት። ሁለተኛው ልደት ምን ልደት ነው? መንፈሳዊ ልደት አለ። ከስጋ የተወለደ ምንድን ነው? ስጋ። ከመንፈስ የተወለደ መንፈስ ምን ማለት ነው? ዘላለማዊ ከመንፈስ ምን ወለደ? እናትና አባት አለ። እናትና አባት አለ።
ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ። ልክ እናትና አባት እንዳለን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ምን ማለት ነው? ይሄ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ሲል ሰው ዳግመኛ የሚወለደው ከምንና ከምንድን ነው? ከውሃና ከመንፈስ ነው። ይሄን ተብሎ ይጠራ ልደት። ስንት ስም አላቸው? ሁለት። እናትና አባት ያወጣላችሁ ስም አለ አይደል? ቤተክርስቲያን ሲሰጠቻችሁ ስም የለ አለ? ምን ስም ተብሎ ይታወቃል? የክርስትና ስም ተብሎ ይታወቃል። ከኦርቶዶክስ ቤተክርስቲያን ምሳሌ ሰው ሲወጣ አንድ ስም ብቻ ይኖረዋል፣ ክርስትና ስም የለ። ለምሳሌ ዛሬ የሞቱ ሰዎች ክርስትና ስማቸው ሲነሳ ነበር፣ የሚጸለይላቸው ሰዎች ክርስትና ስማቸው ሲነሳ ነበር፣ እንደገና የታመሙ ሰዎች ክርስትና ስማቸው ሲነሳ ነበር። እነ ቀሲስ አርማስ ሄደው ክርስትና ሲያነሱ ዛሬ ክርስትና የተነሱ ልጆች አሉ። ስንት ናቸው ዛሬ ክርስትና የተነሱ? ሁለት ናቸው። ስም ተሰጣቸው ዛሬ ተወለዱ ከመንፈስ ቅዱስ። ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስ ሁለት ልደት እንዳለው እኛም ሁለት ልደት አለ። ክርስቶስ ስንት ልደት አለው? ሁለት። አንደኛ ልደቱ ቅድመ ዓለም ከአ ሁለተኛ ልደቱ ድኅረ ዓለም ከድንግል ማርያም ለሰማ ጠራ ምኮ ምስጋና ይገባል። እነዚህ ሁለት ልደቶች አሉ፣ እኛም ሁለት ልደት አለ። ሶስት ልደት፣ አራት ልደት፣ አንድ ልደት የለም። በጥምቀት ቅአ ጸጋ እየተባለ በሀገራችን ካቶሊኮች የሰደዱብን መዛ በሀገራችን የቅባትና የጸጋ ሁኔታ። ቅባትና ጸጋ ምን ማለት ነው? ቅባት ክርስቶስ ተቀብቶ ንጉሥ ሲሆን፣ ጸጋ የጸጋ አምላክ ነው እንጂ የባህሪ አምላክ አይደለም። ዛሬ ብዙ የክህደት ትምህርቶች ከግኖስቲሲዝም አስተሳሰብ ይመጡ ናቸው። ሁለተኛው ክፍለ ዘመን ላይ የነበረ አስተሳሰብ ነው። ቅባትና ጸጋ ማለት ክርስቶስ አምላክ አይደለም ማለት ነው። ሁለት ልደቶች አሉት፣ እኛ ሁለት ልደት አለ። ከስጋ የተወለድ ነው አለ፣ ከመንፈስ የተወለድ ነው አለ። እንግዲያው ከስጋ የተወለደ ምንድን ነው? ከመንፈስ የተወለደ አነጋገሩ ነው። አንድ ልደት ያለው ሁለት ጊዜ ይሞታል። ሁለት ልደት ያለው አንድ ጊዜ ይሞታል። ምንድን ነው ያልኩት? አንዴ የተወለደ ስንት ጊዜ ይሞታል? ሁለት ጊዜ ይሞታል። ሁለት ጊዜ የተወለደ ግን ስንት ጊዜ ይሞታል? አንድ ገባ ፈለጣባለ። ከስጋ የተወለደ ምንድን ነው? ከስጋ ብቻ ከተወለደ ከመንፈስ ካልተወለደ ስንት ሞት ይሞታል? ሁለት። ምን አይነት ሞት? የስጋ ሞትና የመንፈስ ሞት። ሁለቱ ልደቶች ግን ያሉት ከእናቱ ከአባቱ የተወለደ ከስጋ የተወለደ ጥሩ እግዚአብሔር ፈጥሮናል። ሁለት። ከመንፈስ የተወለደ ግን ስንት ሞት ነው የሚሞተው? አንድ። የትኛው ሞት? የስጋ ሞት። የመንፈስ ሞት ይሞታል? አይሞትም። ከክርስቶስ ጋር ሕያው ይሆናል ለዘላለም። ለሰማጥራን እኮ ምስጋና ይሆናል። ስለዚህ ከስጋ የተወለደ ለኒቆዲሞስ የነገረው ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው የሚለው ይሄ ነው። እኛ ከምድር እንመሳሰላለን። የሰው ልጅ ከምድር ማለት የተበጀው እንመሳሰላለን። ምድር ምን አላት? ስጋ አላት። እኛስ አለን? ምድር ምን አላት? አጥንት አላት። ምንድን የምድር አጥንት? ድንጋይ። ድንጋይ የምድር አጥንት ነው። እኛም አጥንት አለን። ምድር ምን አላት? አስራው አላት። በዛፎች ስር የተያያዘች ነች። እኛም ስሮች አሉ። ምድር ምን አላት? ውሃ አላት። እኛስ ደም አለ ውስጣችን፣ ውሃ አለ። ከምድር አፈር የተበጀ ነው፣ ከስጋ የተወለደ ነው፣ ልደት ነው፣ የስጋ ልደት። ከመንፈስ የተወለደ ግን መንፈስ ነው ማለት ሁለተኛ ሞት አይሰለጥንበትም የሚል ነው። ሰው ከሞተ በኋላ በትንሣኤ ዘጉባኤ ለኒቆዲሞስ ሲነግረው ጌታ ዘላለማዊ ሕይወት ያገኛል ብሎ ሲነግረው የሚነግረው ምንድን ነው? የሰው ልጅ እንደ መላእክት እንደሚሆኑ ነው። የሰው ልጅ እንደ መላእክት ይሆናል። ለምሳሌ ማቴዎስ ወንጌል 22 ላይ ስትመለከቱ 35-36 ላይ ሰው ከሞተ በኋላ እንደ ነው እንደ መላእክት። እዚህ እንበላለን፣ እዛ እንበላለን፣ አንበላም። እዚህ እንጠጣለን፣ እዛ እንጠጣለን፣ አንጠጣም። እዚህ እንደክማለን፣ እዛስ አንደክምም። እዚህ ምን እንሆናለን? እንታመማለን፣ እዛስ አንታመምም። ስለዚህ እግዚአብሔር ያዘጋጀልን ሌላ ዓላማ አለ። ልባችሁ አይታወር። በእግዚአብሔር እመኑ፣ በእኔም እመኑ፣ በሰማይ ብዙ መኖሪያ አለ ይላል። እስቲ አንድ ምሳሌ ልንገራችሁ። ሁላችሁም አንድ ነገር እንደምታውቀው መንግሥተ ሰማያት አለ አለች። መንግሥተ ሰማያት የለም የሚል ሰው የለም? ሞልቷል። የለም የሚል ሰው ማያ ጫካ ውስጥ ሄዳችሁ አማዞን ጫካ ውስጥ ሁሉና ስለ አውሮፕላን ታውቃላችሁ ሁላችሁ። ሁሉም ሰው በአውሮፕላን ይባል ሁሉ 99% በአውሮፕላን ይባል። እዚህ ሆነ ላ ጫካ ውስጥ ገብታችሁ
ያ አውሮፕላን ይባላል ስትሉት እሺ ይላል አይደል? ከዛ ማትሳውቱ ላይ ውስጡ ሰዎች አሉ። 200 ሰው ውስጡ አለ። ብትሉት ያ ሰው ይቀበላል? ምክንያቱም አውሮፕላኑ እንዳይሆን እንዴት ነው? አውራት ነው አይደል? እና ሰው ሰው በሚባል ብትሉት ካሁን ያቀልል ምን ማለት ነው? የተኛ ሰው አለ፣ የሚበላ ሰው አለ፣ የሚረዳ ሰው አለ። እዛ አውሮፕላን 200 ሰው አሁን እና ስለ ሄዳችሁ ነው እንጂ አውሮፕላን አይታችሁ 200 ሰው እዛ ውስጥ ይኖራል ታስባላችሁ? አይታችሁትም እኮ አንዳንድ ጊዜ ልትጠራጠሩ ትችላለ። ውስጡ ሆነ ምትና ያ የአማዞን ውስጥ ያለው ጫካ ውስጥ ያለው ሰው ወይም ምንም አውሮፕላን አይቶ ማያቅ ሰው እዛ ሲያ ጋር የሚገባ ጋርስ መስሪ ክሬዚ ሚንስ የሚያያለ የድሮ አንድ የሚያስፊል አይታ አላለ ጋርስ መስሪ ክሬዚ ያያችሁ ሰዎች አላችሁ? አንድ ያማ ጠርሙስ ወደቀች፣ በቃ መከራው ሆነ። በቃ አልገራ ያችን ለመጣል ይሞክራል ሰው ምክንያቱም አያቆራ አይቶላሉ ያን ልክ እንደዚህ አይነት ህብረተሰብ የእውቀቱ ጉዳይ ስለ አውሮፕላን ብዙ ሊያውቅ አይችልም። እኔና እናንተ ስለ መንግስተ ሰማያት በዛ ያዩት እነ ቅዱስ ጳውሎስ የሄዱት በዛ እነ ሄኖክ በዛ ያዩት እነ ኤልያስ በብሔራያ በብሔረ ምጽዋን ያሉ ነቢያ ያን አሳይቷቸው ስለነገሩ ነው እንጂ አይን ያላያት ጆሮ ያልሰማት በሰውነት ያልታሰበች ናት። ያቺ መንፈሳዊ ህይወት ማለት ዘላለማዊ ህይወት በዛ የምናገኝበት ማለት ነው። ለስም አጠራሩ ክብር ምስጋና ይግባው እግዚአብሔር አምላካችን። የምድሩን ብነግራችሁ የሰማውን የታላላችሁ የምድሩን ካላመናችሁ ምን ማለት ነው? ጌታ ከድንግል ማርያም ጋር ትምግልና በወለደ ካላመናችሁ ከአፍር ማለት ሆን እያደብላችሁ ታምናላችሁ? አካል ነው። ስለዚህ ዳግመኛ ልትወለዱ ያስፈልጋችኋል። እኔና እናንተ ሁለት ልደት አለ። አትናቴዎስ ሶስት ልደት አለ ብሎ ቅዳሴ ላይ የሚያነሳው ላይ ብራ እንዳይቀራችሁ። እሱ ምንድነው? ሁለቱን ልደቶች የምናድስበት ይልቁን መንፈሳዊ ልደት ነው የምናድስበት ንስሐ የተባለ ትልቅ በረከት አለ። ስሙ የተመሰገነ ንስሐ። ንስሐ ብዙ ጊዜ ሰው ለካህን ሄዶ ንስሐ በሚገባበት ጊዜ እንደ ፊልም የሆነውን ነገር ሁሉ ዘርዝሮ ይናገራል ማለት ሳይሆን 16ቱን ትእዛዛት ከዛ ውስጥ የሻለውን ይናገራል። 16 ናቸው። 10 ከኦሪት ህግ ነው፣ 6ቱ ደግሞ ከወንጌል ያሉ ህግጋት ናቸው። ንስሐ የሰው ልጅ ወደ እግዚአብሔር መንግስት የሚያገባ ነው። ከስጋ የተወለደ ስጋ፣ ከመንፈስ የተወለደ መንፈስ ነው። ግን ከመንፈስም ተወለድ እንቆሽሻለን፣ ኃጢአት እንሰራለን፣ በደል እንሰራለን። እኛ ኃጢአት ስንሰራ ከስጋ ባህሪያችን ነው የምንሰራው። ሌላው እግዚአብሔር የለም ብሎ ሲሰራ ግን በሰይጣን ላይ የምንሰራው። ምክንያቱም ሰይጣን በእኛ ዘንድ እንደተወጋ አንበሳ ቅዱስ ጴጥሮስ ምንድን ያለ? ባላጋራችሁ ዲያብሎስ ዙሪያችሁን ከቧል ነው የሚለው። እንደተራበ አንበሳ እነሱ ነው ነው ቅዱስ ጴጥሮስ። እንደተራበ አንበሳ ዙሪያችሁን ከቧል። ምን አይነት አንበሳ? የተራበ አንበሳ። ለምንድን ይህ አንበሳ የተራበ? የተወጋ አንበሳ ነው። አኒማል ፕላኔት ላይ አንዳንዴ ሲታይ የአንበሳ ወይም ሌሎች አረገለ ደስ ይላል። አንድ አንበሳ የተወጋ ነው፣ ማደን አይችልም፣ ቁስለኛ ነው። ስለዚህ ምን ያደርጋል? ውሃ ያለበት ጋር ሄዶ ያደፍታል። አድኖ መብላት ስለማይችል ሄዶ መብላት ስለማይችል ሌሎች እንስሳትን አራዊት ውሃ ሊጠጡ እዛ ይመጣሉ። አርፍቷል። ከልክ በላይ ጠጥተው ጠግቦ መሄድ በማይችሉ ሰዓት ምን ቢሆን ያይቆሰል አንበሳ ያገኛቸዋል። ዙሪያችሁን ከቧል ተብሏል። ስለዚህ እንደው ዝም ብላችሁ ጠግባችሁ እንዳትገኙ። ምክንያቱም ሁሉ የሚባላል ምን እንዳንሰለ ያሳማ ተበላ ሚቀሰክሩ ንቆምታቦት አባባል አገኘ ሚዳቆን አልቻሉ አውጣኝ አውጣኝ አንበሳ ምን አለ አብራኝ አብራኝ። ሁለቱም አንሳ አልጠለም። የሁለቱም መሰማት አለበት አለ። የሁለቱም መሰማት አለበት የለበት አንበሳ ማብላይ ነው አንበሳ ሚዳቆ ማውጣኝ ብላ ደስ መውጣት አለባት። እንደሱ ነው አለ። ከዛ ልክ ዞር ስትል አንበሳ ነ ወይ አብራኝ ያልኩ ከዚህ ነው ብላ አምጫ ጀመረች። ዞር ሲል አየ አብራኝ ያልኩ ይችላል ብሎ ብሎ ጀመረ። እሱ በጣም ከባድ ነው። ለዳኝነት እያባረራት እያሳደራ ሲል ገደላለ። እዛ ተለችና ተሻገረችና እዛ ሆነ። አንበሳ ቆይ ቀርቶ አሰ መስደራች ስለዘ ምን ነው አብራኝ ብያ ነበር። ከዛ ዞር ሲል ግን አሳማ እዛ ተይቁ ያንኮራፋል። ለካይንን ያሰራታ እንዴት ብሎ አሳማውን እንደተገባ አይቶ አውቃኛለን።
አብራኛንም በላ። ምንም ያልጸለየ አሳማ ተበላ። እነሱ ሰው ጸሎት አልጸለየ ምንድን ነው? ሰው ትንሽ ካልሰገደ ምንድን ነው? ሰው ከስጋ የተወለደ ብቻ ሆኖ ስጋ ሊሆን ነው? መንፈስ አለ ውስጣችን። ስጋ አለ፣ ነፍስ አለ። ነፍስ የምትፈልገው ምግብ አለ፣ ስጋ የሚፈልገው ምግብ አለ። ዳዊት ቅዱስ አባት ልባና በረከት በሆናችሁ ይላል፣ ነፍሴ ተጠማች ይላል። አንዳንድ ነፍሳችን ትጠማለች፣ መጠማት፣ መንፈሳዊ ነገር መጠማት። በቃ አንዳንድ መጠሬ ነገሮች ያበሳጫዋል። የቸርች ፖለቲክስ ሲ የሀገራችን ሁኔታ ብልሽሽት ሲ ይህ ሰዎች የምንጠቁባቸው በመቆታ ሲገኙ እናንተ መፈልኩ ነገር አልሳካ ሲ ወይም ደግሞ በቃ ዝም ብሎ ቅይጥይጥ ያለለ ሲሆን እኮ ወደ ተረፍ ነፍስ ነፍስ እኮ ማለት ያስፈልጋለች። ነፍስ የተጠማ ችላላሉ ወደ አምላክ የተጠማ እሱ እንደሚለው መቼ ደርሳ ነው አለች ነው። ዳዊት እንደሚለው የስጋ ወገን ኃላፊ ነው፣ ቤተ መንግስቱ ኃላፊ ነው፣ ስልጣኑ ኃላፊ ነው። እግዚአብሔር ጋር መኖር ነው የምፈልገው አለ። ስንት ሰው ይፈልጋል እንደዚህ እግዚአብሔር ጋር መኖር ትፈልጋለች? አሁን መንፈሰ ሰማያት መግባት ይፈል ሁሉ ሰው የሚያውቀሩ አንድ ቀን አስተማመለጠ ሲል አንድ ልጅ አላወጣ ሁሉ መንፈሰ ሰማያት መግባት የሚፈልግ ሲል ሁሉ ማወጣ አንዱ ልጅ ሁሉ ማወጣ እናንተ ሲወለድ ለመግባት የምትፈልገው ማለት አይ አይደለም። ታዲያ መንግስተ ሰማያት መግባት የሚፈልግ ሁሉ ልጁ ሲያወጣ አንተ ነው ማታወጣ? አይ ልክ እንደተለቀቃችሁ በአስቸኳይ ወደ ቤት እንደተመጣ ብላኛለች። ማየ አልበቀ አንዳንድ ስለ መንግስተ ሰማያት በምናስበው ነፍስ የተጠማኝ ሲቀርብ ሞት ነው። አሁን ብዙ ጊዜ ምናለ አሁን መንግስተ ሰማያት ሲቀደስ ነው ለተንሳ መንግስት ትቀድራላል። ውሰደኝ እኮ ገባ ውሰደኝ እኮ ምን አለ እናዚ ያለ ምንም የለም ህመምና ደው የሚፈራረቅበት አለማዊ ነገር ያለበት እዚህ አውጣኝ እኮ ነው እግዚአብሔር አውጣል። በመካ አባ መቃርስ አባ እንጦይ እጅግ በጣም ታላላቅ አባቶች ናቸው። በረከታቸው ይደርብ በሆላችን ግን በውስጣቸው አዳ ነገር ተሰማቸው ከኛ በላይ ሰው የሆን ሁሉ ይታሉ እርስ በርሳቸው አስበዋል። በተለይ አባ መቃርስን አምስት ዓመት ውጣ ሂድ ውጣ ሂድ ውጣ ሂድ ይለዋል። ሂድ የምታያቸው ሰዎች አሉ ይለዋል። መቃርስ ነገር ምንድን ነው ዝም ብሎ ሲሉ አንድ ቀን ወጣ። የት ለመሰለ ወደ ሁለት አባቶች ምን ላይ ቆሞ አር መሰራቸው ባህር ላይ ቆሞ ማህር ባህር ልጅ ቆሞ እንደምናችሁ አላቸው። እንደምታይን አሉት። ምን ትበላላችሁ አላቸው። ይኸው ውሃው የሚያመጣው እንደዚህ እንበላለን። በጣም ተገረ ሱቁ ዋናው አባት እኮ ነበራል። አንተ ስለመሆኑ አሉት እነሱ ፀሐይ ይወጣል ይገባል። የሰማችሁ ምን የተየውሎ ነው ፀሐይ ይወጣል ይገባል። ነገስታት ይሾማሉ ይሻራሉ፣ ጳጳሳትስ ይሾማሉ፣ አለሙ እንዴት ነው አሉት። የሁለቱን ደረጃ ልዩነት አያቸው። ያውም በአባ መቃርስና በነዚህ ይመጣል። ምን ላይ የቆሙት ባህር ላይ ፀሐይ ይግባ አይውጣማ አያቁ። ነገስታት ይሾሙ ይሰሩ አያቁ። እነዚህ ፍጹም ምድር ላይ በምንሆ መልአክ ሆነዋል። አባ መቃርስም የበቃ ነው በረከታቸው ይደርብን ይሆኑ ግን አረንታ ስላልገባው አይገባውም። የነዚህ ቃል ቅዱስ ጳውሎስ በዕብራውያን 11 ላይ ሲናገር እነዚህ ፍጹም መንፈሳዊ ስለሆኑ ከመንፈስ ስለተወለዱ ትሆናል አለም አልተገባቻቸውምና በበረሃና እንሆ በዋሻ የበግና የፍየል ቆዳና ሌጦነ ሰው ተንከራተቱ አለ። እኔ እነሱ በረከት በሁላችን ላይ ይደር በረከታቸው መታሰር በረከታቸው። አንድ ጊዜ ሰው ታስረዋል። አዎ ታስረዋል። እግዚአብሔር ያስወጣልን ግን ለእነሱ በረከት ለእኛም በረከት ነው። ክርስትናቸው ነው። ሲመናኩሱ ጋር ሞተዋል። የዓለም ነገር ረስተውታ ፀሐይ ትውጣት ባባ ያ አንዴ ግን ሆነ የበቃባት ነው። ያልገባው ሰው ብዙ ሲለፈልታለ ወደላይ ሁን የተነሱ ግን ቆይ የለበሱ ያልሆነ ቁሳታ ኢትዮጵያ ድሮ የተባረሩ አደባባይ ላይ ሲሰጡ የነበሩ ሰዎች ቀሚስ ለብሰው እዚህ ሀገር መጥተዋል እና በየቲቪው ላይ በየዩቱብ ላይ የቀረቡ ሰው ለማምታታት ይሞክራል። አልገባቸውም። ቅዱሳን እኮ ፀሐይ ትገባለች ትወጣለች ወይ እነሱ ጋሁን የበረሃ ነው። አንድ ቀን አንዱ መቸኮልን መጥፎ ነው ሲሰግድ የበቃ አባትን ወደ ምዕራብ ይሰግዳል። ወደ ምዕራብ ይሰግዳል አይሰግድም። አንዱ ያልገባው ነው ገና አዲስ ነው እና አባ ፀሐይ ምትወጣው የት ነው አለ። ምክንያቱ ስግደት ወዴት ነው? ፀሐይ ወደ ምትወጣበት። አባ ፀሐይ ምትወጣ ወዴት ነው? የእኔ ፀሐይ ህልፈቱን ላጤ አይስማማትም ሁሌ እንደወጣ ነው ኢየሱስ ክርስቶስ አለ። ለስም አጠራሩ ምስጋና ይገባል።
መንፈሳዊ መወለድ፣ መንፈሳዊ ጸጋ፣ መንፈሳዊ ደረጃ የሚያመለስበት ሶስት ናቸው። ውስጣቸው ሶስት አሰራር ረዳች ላይ መጽሐፊ ያስቀምጠዋል። አስሩ ማረዳት ይባላል። ሶስት ናቸው። አንደኛ ንጽሐ ስጋ ነው፣ ድገቡና በሉልኝ። ሁለተኛ ንጽሐ ነፍስ ነው። ሶስተኛ ንጽሐ ልቡና ነው። አንደኛው እንደምን የስጋ ንጽህና፣ ሁለተኛው የነፍስ ንጽህና፣ ሶስተኛው የልብ ንጽህና። በመጀመሪያው ንጽሐ ስጋ ቢሄሞትን ያውታል፣ አድማስ ያያሉ፣ መላእክት ሲወጡ ሲወርዱ ያያሉ። የትኛው በጣም ማንወረግን አለ እድገት መንፈሳዊ። ሁለተኛው የንጽሐ ነፍስ ደረጃ ሲደርሱ ደግሞ የሚመለከቱታል። በዛ ሰዓት ማመላክ ወረደ፣ ሚካኤል ወረደ፣ ገብርኤል ወረደ፣ በዚህ በኩል ጡራኤ ወረደ ሊባረ ይታያቸዋል። ደረጃቸው ከፍ ይላል። በሶስተኛው ደረጃ ዝቅ ሲሉ እስከ ጦሮጦስ፣ ቀና ሲሉ እስከ ጽርሐ አርያም ያሉ። የነዚያ በበረከት በሁላችን ይደር። ከስጋ የተወለደ ምንድን ነው? ከመንፈስ የተወለደ ስጋዊ ሰው አላማዊ ሰው ምንም መንፈሳዊ ነገር ጠሩት አይገባውም። የእኛማ ወይ ነው ምትልሽ ለቤተክርስቲያን ቤት ወይ ወልታ የእኛማ ወይ ቄሱ አሁን እኮ ቅድም እንዳለው የአሳ ማባሀይ እኮ ዲሲ ዳላስ ውስጥ ስንት ሰው ይኖራል? በግምት ስንት ሰው ይኖራል? በግምት 30 ሺ አረ እናሳንሰ በግማሽ እናሳንሰ ክርስቲያን እናገሆነ አውቶቡስ እናገሆነ 15 ሺ አውቶቡስ እና አረ ስንት ቤተክርስቲያኖች አሉ? መላክራሴ ነ ዘጠኝ አረ ዛሬ እዚህ ስንት ሰው መጣ ነበር? እንደ አጠቃላይ አምስተ ነው። ውጭም ውስጥም የሚመጣው ምን የሚለው ሁሉን ቁጥር 1500 ከዛ ዘጠኙ ቤተክርስቲያኖች አስቡ። ትልልቆቹ ቤተክርስቲያን አዳነሽ ሰው ምሳሌ እንደ ሚካኤል እንደ ተክለ ሃይማኖት እነዚህ ቁጥር ሌሎቹ ቸርች ቤተክርስቲያን ደግሞ ስንት ሰው ይመጣል? 500 ሰው 400 ሰው። ስለዚህ ዛሬ በዳላስ ከተማ ስንት ሰው አስቀደሰ? ከስጋ የተወለደ ከመንፈስ የተወለደ ለዘላለም እናስብ አይሻልም? ለልጆቻችን ሃይማኖት እኮ የምንከተለው ለራሳችን መቻኳለን። ስጋዊ ነገር ፈልገን እኮ የምንከተለው ሃይማኖት ትርጉም የለው። የስጋ ማለት በኋላ የሚመጣው ጌታ ምንድን ነው ያለው? ማቴዎስ 6 አስቀድማችሁ ምኑ ፈልጉ? መንግስቱ። ከዛ ሌላ ውስጥ ጨመርላቸኋል። አትጨነቁላለ ግቢቶች መመገብ እናንተ መመገብ ያቁሰኛል ያ እግዚአብሔር በስም አጠራሩ እኮ ምስጋና ይገባል። እግሮ ያላቸኋለ ነው የሚለው ይጎላልናል። እማረካቸኋለ ነው የሚለው ይማረከናል። አምላክ አይቀርብንም። ሁሉም ይሆናል። ስሙ የተመሰገነ ግን ለትውልድ መስራት ያለብናል። ከስጋ የተወለደ ምንድን ነው? ከመንፈስ የተወለደ ስጋው ደግሞ በሰማንያና በአርባ ቀናቸው ሲቀበል ነበሩ። ዛሬ ላይ ሊኖሩ ይችላሉ። እንዴት ነው እነሱ የምናመጣው? ነው እንደ እኛ የምናስበው ገና አሜሪካን ሙሉ ለማጥበቅ አይደል? ሌላውን ዓለም ሙሉ ኦርቶዶክስ ለማድረግ አይደል? የመጨረሻ የቃል ኪዳን አገር። ስለዚህ መጀመሪያ የእኛ ስብዕና ይመጣው። እንዴት ነው የምንስማማው? እንዴት ነው የምንጓደለው? እንዴት ነው የምንፋቀረው? እንዴት ነው የተሰራ አንድ ልትሆን የምትችለው? መታሰብ አለበት። ስለ ዘራችሁ፣ ስለ ቤተሰባችሁ ማሰብ፣ ስለ ልጆቻችሁ ማሰብ አለበት። ምን አቅላለሁ ብላለች ጥንቸለች መሰለኝ ከነብር ጋር ማህበር ጀመረ አልበላሽ ብሏል። ማህበር ጀመሩ ጓደኛ ስትይዙ ከማጓጓደ ጀምር ቶቶ አለባችሁ። ማግባት የምትፈልጊ ሰው ምን አይነት እንደሆነ ማሰብ አለብሽ። እኩል ለዚያ ከረስተሽ ወይ ጉድ ማን ነው ላት ይደም ቀድመሽ ነው ማወቅ ያለብሽ። ምን አይነት ሰው ጋር ነው ከማን ጋር ያለው ጓደኛዬ ማን ነው ወዴት የሚወስደኝ ነው ወሳኝ እኮ ነው። ቆይ ጋራት ይናል ነው አይደል ጓደኛው ነው። ከዛ አብረው ዝናና ነው አብረው ጫወታሉ። ተማምለዋል ማለት ይብላው ምን ይብላው ብላ ላንበላታ ታደረሽ ሶፊ ልጅ ግን አንደራና እዚህ ያደረገ ሳት እንደዚህ ነው ያረው ኮፍሉ ነው እነዚህ ናቸው ነገስታት እኮ እነዚህ ናቸው። የሚያልፉ አይመስላቸው መሪዎች እኮ የሚያልፉ አይመስላቸው። ጊዜ ዳኛ ነው። ወንበራቸው አይኖርም ሰላት አገር ነው የሚኖረው። ልብ ያለው ልብ ብሎ ግን በደረግነት ቤት ይመረጣል። ላንበላላ ተፈራረ እሺ። ግን ይሄ ካፒላን የጸና ነው አይደል አለች። የጸና ነው ሲገናኙ አለቃኝ ራበ እና ድንገት ተነስቶ ያንባ ቃልኪዳን ውስጥ ዞር ወይ እያሳለፈ ገደላለ ዘላ ስታል ፍጹም ዘላለ ሲል አዳኞች ያቀበሉት ጦር ነበረ። ወስ ገ እሷ ከላይ ሆና ተ ጥንች ቃልኪዳን
ያፈረሰ ቅድም ምንድን ነው የሚሆነው? ስልሽ መሀል ላይ ያፈረሰ በልጅ ይደሰራለች ይ ምን አዎ። ታዲያ ምን ነው እንዲሆን? አያት እንደሰራለኛ ካለ ምን ተሰርቶልን? እሱን ተውት። ለእናንተ ለልጆቻችሁን ሰርታችኋል። እድሜ ያልፋል፣ ስጋዊ ያልፋል፣ እድሜ ይሄዳል። ስጋዊ ነገር ብቻ ከሆነ የምታስቡት ትርጉም የለውም። መንፈሳዊ ይበልጣል። መንፈሳዊ ሀብት ማለት ኒቆዲሞስ እኮ ሀብት አለ፣ ሀብት ትርጉም የለውም። ምሁረ ኦሪት ነው። የኦሪት ደግሞ ወደ ክርስትናው ተለውጧል። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነዋል። ከስጋ የምንወለደ ከእናት ካባ የእናት ምስል ነው። ከመንፈስ የምንወለደው ግን እግዚአብሔር ስሙን ልንቀድስ መንግስቱን ልንወርስ። አሜን። የድንግል ልጅ መንግስቱን ያወርሳል። ከኔ ሆነ የምሰጥ ባይኖረኝ ከሰጠኸኝ ያንተን መስጠት አይከብደኝ። ጥበቤ ነ የምስጋና መሰረቴ ዝማሬን ያፈሰስከው በሕይወቴ አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና።